ميلون خلاقر كان بلاقر عفر من روت هزاج جاو قراقر سلام سلام ودي كيلا ريكشن بيتسب تكتيوش انجدي زارين باب بدا فيديو تامل سمتنا الزاري رمو انجدي قبابة لو ميلا هادوش عالبا موتوالنا هسو كالبا موست ميوزيك فيديو يسارو لتن تراك انسارات بتالن بچانالو ديسكونو لايك شير سبسكريب مدرق شانالو نبر تاتو كتتا ودا فيديو احادو በማለዳ የምዬ ማጀሳል ሞላ መቻርፍና እሱም ያገሬ ልጅ መቼ ሳነሰና ይሮጣል ይለፋል መቼስ ደከመና አላስመና አዎ አላስመና ሩቅ ለሄደው ሰው የሚሆን እንጀራ ምንድን ነው እየተካሄደ ያለው ነገር ምንድን ነው አጀማመሩ ራሱ እኔ ሌላ ታሪክ በቃ አልቻልኩም ረ ቢቱ በጣም ያበደ ነው የሆነ ጀመረባት አጀማመር ምናም የተቀመው ቢት በጣም ያበደ ነው በቃ እና ካለሪንጉ ደግሞ ካለሪንጉ በቃ አጠቃቀማቸው እኔ ያረ ሌላ ታሪክ ውስጥ አሃዱ ምንድነው የሮታል ይለፋል መቼ ደከመና የሮታል ይለፋል መቼ ደከመና ቢሉት ኋላቀር ነን ባላገር ግጥሙ ራሱ ያበደ ነው ገና ካጀማመሩና እሱ የገባበት ፍሎ በቃ የሆነ ፍሎን ቀየረው እና በቃ ያበደ ነው ምንም ለልማል ይችላል አባባል አለ በጣም ተመችቶኛል በቃ ደሞ በዚህ ወንታው አው ያፈራ ማረፍካሻ ሀገር ጋሻ ግባ ከቤት ያለንም ሸከፈና ግባ ካገር ማረፍካሻ ሀገር ጋሻ ግቢ ከቤት የመየድም ጻሲ ተራሽ አይጨክን ወደሽ ኦኬ ሊነዳም በስመአብ እኔ ሲኒማቶግራፊ በቃ ግን ከለር አጠቃቀማቸው ምናምን ሌላ ታሪክ ውስጥ እየገባ ነው እዩት እስቲ በቃ አሁን እዩት እስቲ ይሄንን ነገር እዩት ዝም ብላችሁ በቃ በጣም አሪፍ ነው እኔ ሲኒማቶግራፊ ከዚህ በፊትም ተናገር ያለው በጣም አሪፍ ኢትዮጵያ በቃ በጣም ያደግን ነው በጣም ያደግን ነውና ቀጥሉበት አዎ አላስመና አላመና ሩቅ ለሄደው ሰው የሚሆን እንጀራ ይሮጣል ይለፋል መቼ ደከመና ይሮጣል ይለፋል መቼ ደከመና ላንደለናቴ ላንደለናቴ የተምብየድ ብዞር አንድ ነው ቤቴ አዛል ጉልበቴ አይዞ ጉልበቴ የተማርከው ስንፍና አይደልድሮም ካባቴ አዛል ጉልበቴ የተማርከው ስንፍና አይደል ድሮም ካባቴ በቃ ገጠሙ ራሱ ሌላ ታሪክ ምንም መንከን የማይወጣለት ክሊፕ ነው እኔ እንከን ላውጣለት ብል ራሱን ያልችልም በቃ እንዴት ላውጣለት ጥላቴ ማግባ በጣም ከበደው ጥላቴ ኳሊቲው አሪፍ ነው ግጥሙ አሪፍ ነው ሲኒማቶግራፊው አሪፍ ነው ፍሎው አሪፍ ነው ምን ትሉታላችሁ እስቲ እናንተ ኮሜንት ላይ አስቀምጡልኝ እናንተ አስቴት አለን ከሰሜን አለን ከመስራቅ አለን ከደቡብ አለን ደሞ ከምዕራብ እንባዝሎ ጉንጮች ሽስ መቼ ሲቀራል ጊዜ ለያል ጊዜ ለያል ዘንድን ከንግዳ በማለዳ በማለዳ የምዬ ማጀሳል ሞላ መቻርፍና እሱም ያገሬ ልጅ መቼ ሳነ ኦኬ በማለዳ የምዬን ማጀሳል ሞላ መቻርፍና አሪፍ ነው እና ሲኒማውቶ እቺ ፓርት ራሱ በጣም በቃ የተቀረጹበት መንገድ ምናምን ሰዓታቸው ራሱ አጠባበቃቸው ምናምን በቃ እንዳለ የተጠቀሙት ነገር በጣም ተመችቶኛል በቃ ምንም ማለት ቃላቶች አጠሩ ለመናገር ቃላት ያጠራቹ አይደለ በጣም በቃ ሲመቻቹ በቃ እሱ ነው ምላቹ ምን ልበል ሰና ይሮጣል ይለፋል መቼስ ደከመና አላስመና አዎ አላስመና ሩቅ ለሄደው ሰው የሚሆን እንጀራ
يروطال يلفال مچه دكمنا يروطال يلفال مچه دكمنا አረ እዚህ ጋር አሱ ምን አይነት ቢት ነው የተከሙት እኔ ግራ ገባይ በቃ ማለት ምን አይነት የሆነ የማሲንቆም እንትን አለው የድሪልም እንትን አለው የሆነ ትራፕም አለው ድብልቅልቅ አርገው ነው የሰሩት ግን በቃ በጣም ሰርተውታል መጥቶላችኋል ግባበለው ከደጀ ቆሞ ሲያንቋቋ ዘማበለው ግቢበላት ምንድን ነው የሚለው የአብሮነት ዘር እንዝራ ስሮቻችን እርስ በርስ ተጣልፈው ሲያቀራርቡን እንመልከት በልባችን ውስጥ ባለ ተስፋ ወደ አዲስ ከፍታ እንወጣለን በጋራ ራዕያችን ወደ ብሩህ ነገር እንሄዳለን በቅ አሪፍ ነው እውነት ነው እውነት ነው ይሄ አዲሱ አልበማቸው ነው መሰለኝና እስቲ እንግዲህ አዲሱ አልበማቸው ይሰራበት የምትሉ ሰዎች ኮሜንት ላይ አስቀምጡልኝ ኮሜንታችሁ ከ25 በላይ ላይክ አገኘ እሰራበታለሁ እና ለዛሬ ነበርን ቪዲዮ ይሄን ይመስላል ዘና ፈታ እንደላችሁ ተስፋ አድርጋለሁ እንግዲህ ለዚህ ክሊፕ ሬቲንግ ሰጥ ቢቱ አሪፍ ነው ፍሉ በጣም አሪፍ ነው ተመችቶኛል በቃ ይሆናላ የተጠቀሙበት መንገድ ማሲንቆ ድሪል ያስቀቡበት መንገድ እያንዳንዱን ቢት ያስቀቡበት መንገድና ከሀገር እንትን ጋር ቀላቅለው የሰሩት ነገር በጣም ተመችቶኛል እና የኳሊቲው ምንም ልላችሁ አልችልም በቃ ምንም ቃላቶች አጥቁኛል ሲኒማቶግራፊ ከለሪንግ እና የተጠቀሙበት መንገድ በጣም አሪፍ ነው ሌላ ምንድነው ግጥሙም በጣም አሪፍ ነው እኔ ለዚህ ክሊፕ እንግዲህ ከ10.99 ሰጥቻለሁ እናንተ ስንት እንደምትሰጡት እንግዲህ ኮሜንት ላይ አስቀምጡልኝ ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ በቀጣይ እስከምንገናኝ ድረስ ይመቻችሁ